또 ፍጥረት በፊት ይንበረከካል ፊትህን አይቶ ማን ሰው ይቆማል? ቅዱስ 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 እግዚአብሔር ቅዱስ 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 እግዚአብሔር በፈቃዴ ደስ ያለኝ ጌታ መልካለው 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 አምላክ ስለሆንክ ስለሚገባ ክብር ጌታ ክበር ጌታ ክበር ጌታ ጆቻችን አንዝና ንጉሥ ስለሆንክ ስለሚገባ ክበር ጌታ ክበር ጌታ ክበር ጌታ ልዑል ስለሆንክ ልዑል ስለሆንክ ስለሚገባ ክበር ጌታ ክበር ጌታ ክበር ጌታ በታላቅ ግርማ በክብር ያለ ጆቻችሁን አንሱና እስቲ ግርማ አስፈሪ ፍጥረት በፊት ፍጥረት በፊት ይንበረከካ ፊትህን አይቶ ማን ሰው ይቆማል? ቅዱስ ቅዱስ ጆቻችሁን አንሱና እስቲ በፈቃዴ ደስ ያለኝ ጌታ መልካለው በፈቃዴ ደስ ያለኝ ጌታ ድምጻችሁ ሰማና እስቲ በፈቃዴ ደስ ያለኝ ጌታ መልካለው በፈቃዴ ደስ ያለኝ ጌታ መልካል አምላክ ስለሆንክ ስለሚገባ ክበር ጌታ ክበር ጌታ
ክብር ጌታ ድምጻችሁ አይሰማም ንጉስ ለሆ ንጉስ ለሆ ስለሚከባ ክብር ጌታ ክብር ጌታ ይከባል ኢየሱስ ሃሌሉያ ሃሌሉያ ምንድነው ደስ የሚለው ለበን ደስታ የሞላው ሐሴት የማደርገበት ይሄ ምስጢር ምንድነው የማደርገበት ይሄ ምስጢር ምንድነው የእግዚአብሔር ልጅ ስላለ ነው ኢየሱስ ስላለ ነው ኢየሱስ ስላለ ነው ደስታም ሰማው ሰው ካለ ጆቹን ያንሳና ኢየሱስ ስላለኝ ነው ኢየሱስ ስላለኝ ነው ኢየሱስ ስላለኝ ነው የእግዚአብሔር አዎ ምንድነው ደስ የሚለው ውስጤ ደስታ የሞላ ሐሴት የማደርገበት ይሄ ምስጢር ምንድነው ደስ የሚለው ልቤን ደስታ የሞላው ሐሴት የማደርገበት በታላቅ ድምፅ የእግዚአብሔር ልጅ ስላለ
እጆቻችሁን አንሱና እስቲ ኢየሱስ አለል አለልኝ ለኔ ኢየሱስ አለልኝ ሁሌ ደስተኛ ነኝ እኔ ወዳጄ አለልኝ አለልኝ ለኔ ወዳጄ አለል አለል አዳባካቲ ካቶሳዳ አቴላዳ አባሽ ኢየሱስ አለል አለል ለኔ ሚወደኝ አለል አለል ለኔ ወዳጄ አለል የኔ ኢየሱስ ሁሉ እንደዚህ ነው ፍቅሩ አይቀዘቅ ወራታ ያውቀው እንደ ጌታ ያለ መቼም አይገኝ አላኮባ ሳታ የተናገረው aluni vatsma tanagro madrege usme chayamka sawairasam geta sawairasam yesu ሰዋይረሳ ጌታ ሰዋይረሳ ኢየሱስ እንደ ሰዋይደለም ጌታ እንደ ሰዋይደለም ኢየሱስ እንደ ሰዋይደለም ጌታ ከጥንት ጀምሮ በዙፋኑ ያለ ዘላለም የሚኖር የከበረ ከኔ ጋር ያለው እግዚአብሔር ትልቅ ነው ምስጋናው ብዙ ብዙ ነው ከጥንት ጀምሮ በዙፋኑ ያለ ዘላለም የሚኖር የከበረ ከኔ ጋር ያለው እግዚአብሔር ትልቅ ነው ምስጋናው ብዙ ብዙ ነው እግዚአብሔር አለ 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 ከኔ ጋር አለ ከጥንት ጀምሮ በዙፋኑ ያለ ዘላለም የሚኖር የከበረ ከኔ ጋር ያለው እግዚአብሔር ትልቅ ነው ምስጋናው ብዙ ብዙ እግዚአብሔር አለ እግዚአብሔር አለ
የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ